ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከርዕሱ ለማየት እንደሞከራችሁት ዛሬ የምናየው ኤግዛምፕል ኦፍ ፖይንተር ነው። እንግዲህ ፖይንተር ምንድን ነው የሚለውን ከአሁን በፊት አንድ ቪዲዮ ለቅቄያለሁ ማለት ነው። በሃርድ ኮፒ በእስክሪብቶ እያሰመርኩኝ ለማስረዳት ሞክር ያለውኝ እሱን ያላያችሁ ካላችሁ ፖይንተር ምንድን ነው፣ እንዴት ነው የምንጠቀመው የሚለውን መጀመሪያ ብታዩ አሪፍ ነው። የእሱ ቪዲዮ ደግሞ ሊንኩን ዲስክሪፕሽን ቦክስ አስቀምጥላችኋለሁ። እሱን አይታችሁ ኤግዛምፕልን ብትሰሩት ነው ሞር ክሊር የሚሆንላችሁ ማለት ነው። ስለ ፖይንተር ኑሃው ያላችሁ ልጆች ኤኒ ታይፕ ኦፍ ኢንስትራክሽን ኢን ፖይንተር ሲሰጠ እንዴት ሶልቭ ማድረግ እንችላለን፣ ፖይንተርን እንዴት ነው ኢምፕሊመንት ማድረግ የምንችለው የሚለውን ፎር ጀነራል ኖሌጅ አዝ ዌል አዝ ዘ ኤግዛም ይረዳችኋል ብዬ ስላሰብኩኝ ኤግዛምፕሎችን እየሰጠሁኝ የነዛን ኤግዛምፕሎች አውትፑት እያየን ኢረሩን ፊክስ እያደረግን ራሳችን ፕሮግራም እያደረግን ፖይንተር ምንድን ነው ኢንሲ ፕላስ ፕላስ ፕሮግራሚንግ የሚለውን ቤዚክ አንደርስታንዲንግ እንዲኖራችሁ ስለፈለግኩ ነው ይሄን ቪዲዮ መስራት የፈለጉት ማለት ነው። እንግዲህ ፖይንተር ኢንሲ ፕላስ ፕላስ ፕሮግራሚንግ ፎር ኢንስታንስ እኔ እንደምሰጥበት ኮሌጅ ቻፕተር 7 ላይ ነው ያለው። ነገር ግን ሌላ ኮሌጅ ላይ ወይም ደግሞ ሌላ ዩኒቨርሲቲ ላይ የምትማሩ ተማሪዎች ቻፕተር 6 ኦር ቻፕተር 8 ወይም ደግሞ ልክ እንደ እኔ እንደምሰጥበት ዩኒቨርሲቲ ቻፕተር 7 ሊሆን ይችላል። ነገር ግን ኮንሰፕቱ ተመሳሳይ ስለሆነ እነዚህን ኤግዛምፕሎች ከሰራሁላችሁ እነዚህን ፕሮብሌሞች ሶልቭ ካደረግኩላችሁ ማንኛውም አይነት ኢንስትራክሽን ወይም ደግሞ ማንኛውም አይነት ፕሮብሌም ቢሰጣችሁ ዩ ካን ሶልቭ ኢት ወይም ደግሞ ዩ ካን አንደርስታንድ ኢት ብዬ ስላሰብኩ ነው። ስለዚህ ሳስተምር ወይም ደግሞ ቲቶሪያልን ስሰጥ ልፈጥን ስለምችል ቪዲዮውን ፓውዝ እያደረጋችሁ በድጋሜ ራሳችሁ እየጻፋችሁ ኖት እያያዛችሁ አንደርስታንዲንግ እንዲኖራችሁ ማድረግ ትችላላችሁ። ስለዚህ ኮንሰንትሬሽናችሁ ከኔ ጋር ሆኖ ይሄን ቪዲዮ በደንብ ለማየት ሞክሩ፣ ተከታተሉ። ሰዎች እንግዲህ ከመግቢያው ላይ ለመናገር እንደሞከርኩትኝ ፖይንተር ማለት እኔ እንደምሰጥበት ዩኒቨርሲቲ ቻፕተር 7 ላይ ነው ያለው ማለት ነው። እናንተ ቻፕተር 7 6 5 ኦር 8 ሊሆን ይችላልኝ። እሱ አይደለም ማተር የሚያደርገን ኳስ ፖይንተር የሚለውን ይህን ፒፒቲውን ማለት ነው። ፎር አንደርስታንዲንግ ዩቲዩብ ላይ አሁንም እሱን ከዚህ ቀድሜ ለቅቄዋለሁ ማለት ነው። ቀጥታ እዚህ ዩኒቨርሳል ቲዩብ ከሚለው ላይ እዚህ ፕሮፋይሉ ላይ ክሊክ ታደርጉና ክሊክ አድርጋችሁ ቀጥታ በዚህ ቪዲዮስ የሚለውን ክሊክ ታደርጋላችሁ። ቪዲዮስ ውስጥ ከገባችሁ በኋላ ፖይንተር የሚላላችሁ ማለት ነው። ሌሎችም አሁን ለምሳሌ እናንተን የሚመለከታችሁ ከሆነ ካሉት ውስጥ የትኛው ነው ማየት የምፈልገው የሚለውን በዚህ ወይ ማየት ትችላላችሁ ማለት ነው። ወይም ደግሞ የዚህን ቪዲዮ ሊንክ ዲስክሪፕሽን ቦክስ ላይ ወይም ደግሞ ከዚህ ከስር ላይ አስቀምጥላችኋለሁ። ስለዚህ አሁን የምናየው ዋትስ ፖይንተር ምናምን የሚለው ሳይሆን ምክንያቱም ይሄን ኦልሬዲ ስለለቀቅኩትኝ ይሄን ማየት ትችላላችሁ፣ ቤዚክ አንደርስታንዲንጉ የሌላችሁ ልጆች ማለት ነው። አሁን ቀጥታ የሚሄደው ወደ ኤግዛምፕል ኤንድ ሶልቪንግ ዘ ፕሮብሌም ነው ማለት ነው። ስለዚህ ፖይንተር ማለት እዚህ ጋር በኮመንት አስቀምጫለሁኝ። ፖይንተር ዛት ሆልድስ ኤንድ አክሰስ ዘ አድሬስ ኦፍ አናዘር ቫሪያብል ይላልኝ። የአናዘር ቫሪያብልን አድሬስ ነው የሚይዘው ወይም ደግሞ ከኢንተርናል ሜሞሪያችን ውስጥ ያሉትን ቫሪያብሎች አድሬስ ኦር ስፔሲፊክ ሎኬሽን ስቶር ለማድረግ ሪትራይቭ ወይም ደግሞ አክሰስ ለማድረግ ይጠቅመናል ማለት ነው። ስለዚህ በፖይንተር ሁለት ኦፕሬተሮችን እንጠቀማለን። ዚስ ዋን ኢዝ ኤንድ ኦፕሬተር ነው። ዚስ ዋን ኢዝ አስትሪክስ ኦፕሬተር። ይሄኛውን ቫሊዩ አክሰስ ለማድረግ እና እንዲሁም ደግሞ ዲክለር ኦፍ ዘ ፖይንተር እንጠቀመዋለን ማለት ነው። እዚኛው ጋር ስትመጡ አድሬስ ኦፕሬተሩን ለማግኘት የምትጠቀሙበት ነው። ፎር ኢንስታንስ አድሬስ ኦፍ ቫሪያብል ኤ፣ አድሬስ ኦፍ ቫሪያብል ቢ ብላችሁ ነው ይህን የምታነቡት ማለት ነው። ከዚህ ጋር በተመሳሳይ ለምሳሌ አስትሪክስ ዊዝ
B مالت the value pointed at pointer B. Pointer B كيازو memory address يالو value بلاشنو يمتانا بوت مالتنو. هينيو the address of variable A A يتبارو variable specific address location كا internal memory عشنو ويندمو كاراماتشن بايت بكل نو يتلانو ميگنو يميلون با hexadecimal نو generate يميارجل مالتنو. ازينيو ستمتو the value pointed at address location B كتبارو pointer لاي address location على كذا address location يالو value مندنو نو متلوتين سلازي اسكاون كريت يارغناتشو value مندنو create አረግናቸው variable value ነው የሚይዙልን for instance value ስል ለምሳሌ b equal to 5 7 ስል b የተባለው variable value ምንድነው 7 ነገር ግን address location ቤት በኩል ነው ከራማችን ወይም ደግሞ ከinternal storageችን ቤት በኩል ነው የሚገኘው የሚለውን አናቀም ማለት ነው value what the value of b ሲባል 7 ነው ስለዚህ እሱን in detail በ example ለ فتنا ميرداتو زند بلاس زاد for general understanding for pointer in C++ programming يام ميلونم لما سايدنو انك دي مين تارجيت يه مالتنو سلازي hexadecimal in essence لمسالي 0 times below arraysun لمسالي C out بلاتو اهين arrays of variable A arrays of variable B ستولدين بhexadecimal مالتنو hexadecimal به numbering system لمسالي بيزو 16 يهونة 0 times below يمي جمر كا 0 سكزت ان يالو دون نورمالي به 0 سكزت ان كزان بوال 10 ب A 11 ب B 12 ب C 10 13 بدي 15 بف يميوكل ك0 اسك 15 رينج يالو نمبرينج سيستم ويل كول تيكس هكساديسيمال بلانا انغدي ديسيم نمبرينج سيستم سمتا هكساديسيمال اوكتال الله سو اوتوماتيكالي نو ياندندو فاريابل ميموري ادريس اوتوماتيكالي بهكساديسيمال راسو ديسبلاي يادرغلنا مالش For instance, كذي كأي هو variable create هالجيل أساسية. شو نا int a comma كذا بوالا a is equals to six هالكودين. لهم سالي أولي كده متعودين a تبالة variable ده هتبو is integer create هالكودين. كذا بوالا value assign to variable a. أهون memory address كذي variable لاي store مارج على شيلم. نقدر جن لهم سالي أون زي زم بيجي بساسية. شو c out هالكودين إندل الكوتين، أهون تملشة C out ي أهون C out إسلو ي value of A نو A تبالو variable value سنتناو 6 so 6 display تدرج لي يعني so هنا أول مثال إيران أرجع بس أياتشو كذي قالم دنو error يالين okay كذي كاهي لطفا هين ران ارگه باسایا چو 6 دیسپلای تر درگا لیچ مالی تنو سو 6 دیسپلای درگا لی آون ازیگا مدتا هون نا اهین گین سی آوت هاریس لوکیشن آف ای آون لیم سال اهین یو مالت گین سی آوت ای مالت 6 نات آن واریابل ای لی یلو والیومنت نو سلو 6 نو طول لینیا نگر گین کزیگا آدریس اپریتر آت واریابل ای زی آدریس او واریابل ای که راماتشن وست بیت بکل نو میگنیو specific address location for the storage of internal memory يتلاي نو store يتدرغو A يتبالو variable create كادرغن بوهلا إيه variable يتنو يتكأمت أو لمالت address of variable A سلازي إيهين ستانة بوت address of variable A عند من لو نجدي كاون بفي تايتان المعنو سلازي إيهين راس التارغو 6 7 يميوت أو the specific address location of variable A automatically compiler عشن generate يارغل نار مالتنا سلازي إيهو 0 times below address location of variable A display አደረገልኝ ሲ አውት ኤስ ነው እና ሲ አውት አድሬስ ኦፍ ኤስ ነው ይለያያል አሁን ለምሳሌ ይሄንም ላምጣና ኤንት ቢ የተባለ ቫሪያብል ክሬት አደረኩኝ ከዛም በኋላ ሲ አውት ብዬ የቢንም አድሬስ ሎኬሽኑን ዲስፕላይ እንዲያደርግልኝ ከፈለኩኝ ለምሳሌ አሁን ሲ አውት ቢ ስለው ለቢ ምንም የሰጠው ቫልዩ ስለሌለ ይሄን ካት ላድርገውና ይሄን ካት ላድርገውና ሲ አውት ቢ ስለው የቢ ምንም የሰጠው ቫልዩ የለም ስለዚህ ምንም ዲስፕላይ የሚደረግልኝ ነገር የለም ነገር ግን ኤረር አይደለም ማለት ነው ኤረር የለውም ዜሮ ነው ምንም ቫልዩ ስለሰጠውት ማለት ነው ሲ አውት አድሬስ ኦፍ ቫሪያብል ኤስ ቢ ስለው አሁንም የቢ ስፔሲፊክ አድሬስ ሎኬሽን ራሱ ዲስፕላይ ያደርግልኛል ይሄው 0 times 16 ለምሳሌ አሁንም ከዚህ ላይ ኤና ቢ ከኢንተርናል ሚሞሪያችን የተለያየ ቦታ ነው ስቶር የሚደረጉት ማለት ነው ስለዚህ አሁን ለምሳሌ ይሄ ኤ ብለው የኤም
بهكسادسيمال يبين بهكسادسيمال مثل هاي سيأوت باري أدرس أوف variable B سيأوت أدرس أوف variable A سير كل توشيم كإنترنال ستوريج يتلاقي أدرس لوكيشن هلا تشوف سلازي أوتوماتيكالي أون مين نزين بهكسادسيمال يأوت أرلي يعني لكن دم تهدين يمشارشوف سمندرا يمشارشوف سينو مالتنا سو يتلاقي أدرس لوكيشن ناو يلا تشوف مالتنا أهون لمسالي انجدي asterisk with a مالت address location of variable a مالت asterisk with address of a cell address of variable a مالت ايهين ستانا بوت address of variable a specific address of variable a بزي ويستور عرقوي نگر گل لمسالي يا address of variable a hold la marag wem demo lela bota store la marag I must be use a pointer so lemsale kezi lay metche b is equals to address of a ye n address b lay store adirgilleñ alkot kazam bohala c out kazam bohala c out men lebelo ahun ye a address location lemsale ehenyaw latfawna ehin latfawna address of a ከዛም በኋላ indel እንግዲህ address location of variable a ከዚ ላይ ልክ እንደምታዩትኝ already ይሄ ነው ማለት ነው አሁን ደግሞ ለምሳሌ ይሄን ላጥፋውና b is equals to address of a አልኩት የn address location b ላይ store አድርግልኝ አልኩት የn address location b ላይ ስቶር አድርግልኝ አልኩትና ከዛም በኋላ ወይም ደግሞ የn b is equals to address location of a in a sense b የተባለው variable የn address location ስቶር እንዲያደርግልኝ ፈለኩኝ ከዛም በኋላ ከዛ መጣውና c out አልኩትኝ b ከዛም በኋላ indel አሁን b ማለት የa address location ለb እንደ value ተሰጥቷል ማለት ነው ስለዚህ c out b ስለው error ነው generate የሚያደርግልኝ ምክንያቱም the address location of variable hold ወይ ደግሞ store ምናደርገው at pointer ብቻ ስለሆነ ነገር ግን ለምሳሌ እዚህ ኳልስ የሆነ value ግን ካውን በፊት ያየናቸው ወይ ደግሞ እንደዚህ create የተደረጉት variable የራሳቸውን value ለማያዝ የanother variable value ለማያዝ for instance ከዚህ በኋላ ይሄን አጥፍቼ b is equals to a bin the value of a ለb assign አድርግልኝ አሁን c out b ስል 8 ይወጣልኛል አሁንም a የተባለ variable create አድርጌ የadress location of variable ን display አድርጎልኛል ከዛም በኋላ the address location of variable a ለb ስጥልኝ ስለው ግን error generate ያደርጋል ምክንያቱም the address location of one variable hold ሊያደርግልኝ የሚችለው pointer ብቻ ስለሆነ አሁን ለምሳሌ c out ይሄን እንደዚህ ባረጋው error generate ያደርጋል ምክንያቱም b must be a pointer in order to hold the address location of variable a the variable a address location ለማያዝ b من مون አለበት pointer so pointer create ስናረግ type አለ then asterisk with identifier so በዚህ መልኩ ነው so ይሄ indicate የሚያደርገው b is a pointer integer data type ያለው pointer create እንዳደረግን በዚህኛው እናሳያለን ማለት ነው ከዚህ በኋላ ለምሳሌ የn address location ለ b መስጠት እንችላለን ማለት ነው እንዴት ነው የምንሰጠው ለምሳሌ ምን ማለት እንችላለን ይሄን ከሰራን በኋላ ከዚህ ላይ enter ልበለውና b is equals to address location of a ማለት እንችላለን ምክንያቱም b ምንድነው pointer so pointer can hold the address of another variable የትኛውን variable ለምሳሌ a የተባለው variable ነው b የተባለው variable ነው ነገር ግን b is a pointer variable ነው a ደግሞ normal variable ነው so pointer variable የnormal variable memory address hold የማድረግ አቅም አለው ወይም ደግሞ pointer create ማድረጋችን ወይም ደግሞ የpointer main function address location of another variable መያዝ ስለሆነ ማለት ነው አሁን ከዚህ ጋር address of variable a assigned to b ለምሳሌ የn address location ለvariable b ስጥልኝ እያልኩት ነው ማለት ነው for instance ዚግራ እንዳይገባችሁ ይሄን አንዴ በወረቀት ላሳያችሁ ማለት ነው ከዚህ ጋር ልክ እንደምታዩትኝ ሁለት variableዎችን create አደረኩኝ for instance int ማን አልኩኝ
ايه الكوين ايز ايكوال تو سنت نو فاليو 8 ሰጠውት ከዛ ኢንት አልኩና ፖይንተር ቢ አልኩት ፎር ኢንስታንስ ይሄ ለምሳሌ ካራማችን ሲቀመጥ ከዚህ ጋር ኤ ተባለ ቫሪያብል አለ ከዚህ ጋር ደግሞ ማን አለ ቢ የተባለ ፖይንተር አለ የራሳቸው ለምሳሌ ሚሞሪ አድሬስ ሎኬሽን በሄክሳዴሲማል አለው ሲምፕል አንደርስታንዲንግ እንደዚህ አርገን አድሬስ ሎኬሽናቸው ይሄ ነው እንበል ስለዚህ ከዚህ ላይ መጥቶ B is equal to address location of A አለ B is equal to address location of A A ማለት value ስንት ነው 8 ነው then የN address location of A ደግሞ simple example አንድ ሰጥቻለሁ ለማን ስጭልኝ ለB or B is equal to address location of A ማለት የB value የaddress location of variable A ነው ማለት ነው ስለዚህ ከዚህ ጋር the address location of A ስንት ነው 1000 ስለሆነ 1000 ሰጠ ነው ስለዚህ አሁን ለምሳሌ cout b ስንለውና cout address location of a ስንለው ተመሳሳይ የሆነ አውትፑት ይሰጠናል ምክንያቱም address location of a 1000 ነው then b is equal to the address location of variable a ስላልነው ማለት ነው ስለዚህ በዚህ ወይ አንደርስታንድ አድርጉት ማለት ነው ከዛ ከዚህ ጋር መጣን ከዚህ ጋር መጣን ሲ አውት ቢ ስለው እና አት ሴም ታይም ሲ አውት አድሬስ ሎኬሽን ኦፍ ኤ ስለው ተመሳሳይ የሆነ አውትፑት ይወጣልኛል እንደላልኩት ከዛም በኋላ በሄክሳዴሲማል ቢ ማለት አድሬስ ሎኬሽን ኦፍ ኤ ነው የአድሬስ ሎኬሽን ኦፍ ኤ ወይም ደግሞ ዘ ቫሪያብል አድሬስ ሎኬሽን ኦፍ ኤ ደግሞ በሄክሳዴሲማል ይወጣልኛል ማለት ነው ከዛ ይሄ ሲ አውት ስለው ተመሳሳይ የሆነ አውትፑት 14 0 times ብሎ ይሄን ቁጥር ስታዩትኝ ተመሳሳይ የሆነ አውትፑት ነው ያላችሁ ነገር ግን ከዚህ ጋር ልክ እንደምታዩትኝ አድሬስ ሎኬሽን ኦፍ አሁን አድሬስ ሎኬሽን ኦፍ ኤ ኢዝ ኢኳልስ ቱ ቢ ነው ያ ማለት ቢ ኢኩቫለንት ዊዝ አድሬስ ሎኬሽን ኦፍ ኤ ነው ወይም ደግሞ ቢ ማለትና አድሬስ ሎኬሽን ኦፍ ኤ ማለት ተመሳሳይ ናቸው ነገር ግን አድሬስ ሎኬሽን ኦፍ ቢ ከተባለ ግን የቢስ አድሬስ ሎኬሽኑ ቫሪ ነው ተመሳሳይ የሆነ እንጂ አድሬስ ሎኬሽኑ የቢየት ነው የሚገኘው ከዚህ 2000 ላይ የሚለው አሁን ሲ አውት አድሬስ ሎኬሽን ኦፍ ቢ ስለው የተለየ ቫሉ ነው የሚሰጠኝ ማለት ነው ስለዚህ እሱንም ቴክ ኬር አድርጉ ምክንያቱም b is equal to address location ማለት ቫሊያቸው ተመሳሳይ ቢሆንም n የት ላይ ነው የሚገኘው ከ1000 ከተባለው address location ላይ b ደግሞ በስቴት በኩል ነው የሚገኘው 2000 ከተባለው address location ሶ address location of b አውጣልኝ ስትሉትኝ የተለየ ቫሉ ሰጣችኋል ማለት ነው ለምሳሌ ይሄን ላሳያችሁ እዚህ ጋር c out ልበለውና the address location of b ከዛም በኋላ እንድል አልኩትኝ ሶ ሁለቶች ለምሳሌ ቢ ኢኩቫለንት ዊዝ አድሬስ ሎኬሽን ነው ተመሳሳይ የሆነ አውትፑት ይሰጠኛል ማለት ነው ስለዚህ እዚህ ጋር ሎጂኩን ብታዩት ለምሳሌ ሲ አውት አልኩትና ሲ አውት ቢ ኢኩቫለንት ዊዝ አድሬስ ሎኬሽን ኦፍ ኤ አልኩት ከዛም በኋላ እንደል አልኩት ለምሳሌ ትሩ ከሆነ የዚህ ሎጂክ 1 ይወጣል ፎልስ ከሆነ 0 ይወጣል ምክንያቱም ቡሊያን ኦፕሬሽን ስለሚሰራ አሁን b ማለት እዚ ኢኳልስ ቱ አድሬስ ሎኬሽን a ነው ስለዚህ the value of b and address location of a ተመሳሳይ ነው ስለዚህ የታችኛው የመጨረሻው አውትፑት ምንድነው 1 ይሆናል ማለት ነው ከዚህ ጋር እንትን ኦፕሬተር ስለላለች ነው ሶሪ ዋን ይሆናል ማለት ነው ለምሳሌ ይሄን አራን አርጌ ባሳያችሁ ይሄ ዋን ምክንያቱም ትሩ ስለሆነ ዋን ይሆናል ከዛም በኋላ ኤግዛምፕሎች አሉ ፎር ኢንስታንስ ከዚህ በፊት ቀለል ያለው ኤግዛምፕሎችን እንስራ ፎር ኢንስታንስ እቺን የቱን ኤግዛምፕል ኮፒ አርጌ ላሳያችሁ ማለት ነው እቺኛውን ኮፒ አርጌ ላሳያችሁ ፒፒቲ ላይ ያለ ነው ስለዚህ ይሄን በምናይበት ጊዜ ይሄን በምናይበት ጊዜ አሁን ይሄ አለ ስለዚህ ለምሳሌ ይሄን ስታዩትኝ አይ የተባለ ቫሪያብል ቫልዩ 25 አለ ጄን ክሬት አደረግን ፖይንተር ኤን ክሬት አደረግን this is a pointer then address of i ለማሰጠ ነው ለ a ከዛም በኋላ the value pointed by a ወይም ደግሞ a
يازو ماننو يأين address location آتا address location يالو والون لجيستر لنيالو كزان بولا كزيغا متانا the value pointed by pointer n بسبن ريبلس عرق لنيالو cout i, cout j na, cout s نلو what's the output this instruction يميلو لاسا ياتشو for instance اون ازيكا اون مهي more clear انديون اللاتشو more clear انديون اللاتشو ران كامار رجي بافيت بوركات لاسياتو مالتنو اهون for instance مانمان يتوالى variable اللن مانمان يتوالى variable اللن اي اللن كزيغا دمسالي كزي ارام لاي اي اللن نبل اي اللن كزنبوالا مان يتوالى variable اللن ج يتوالى sorry ج يتوالى variable اللن كزنبوالا كزي بلوك لاي دغمو مان يتوالى variable اللن اي يتوالى pointer اللن pointer እንግዲህ እያንዳንዳቸው የየራሳቸው የሆነ address location አላቸው በhexadecimal አሁን ለምሳሌ simple understanding ይሄ 1000 ነው address location ይሄ 2000 ነው ይሄ ደግሞ 3000 ነው እንበል pointer a at address location 3000 ነው የሚገኘው value store መታረጉት ከዚህ ላይ ነው ይሄ this is the value ማለት ነው value የሚቀመጥበት ነው እነዚህ normally create ያደረግናቸው variables ናቸው the value of i ስንት ተሰጥቷል initially 25 ተሰጥቷል ማለት ነው ከዛም በኋላ እያንዳንዱን instruction እንየው እያንዳንዱን instruction እንየው address of i in a ላይ store አድርግልኝ አለው address of a pointer a ምክንያቱም ይሄ pointer ከሆነ it can hold the address location of another variable ችግር የለውም ስለዚህ i the address location of i in a ላይ store አድርግልኝ address location of i ደግሞ ስንት ነው 1000 so ለ a 1000 ወይም ደግሞ the address location of i in ተሰጥታላችሁ ማለት ነው the first instruction ለዚህኛው instruction ማለት ነው ከዛም በኋላ መጣና j is equal to the value pointed by a አለ እንግዲህ a ማለት የያዘው the address location of i the address location of i ማለት 1000 ማለት ነው at address location 1000 ላይ ያለውን value assign to j አለ j ማለት ከዚህ ላይ ነው at 1000 ላይ at address location 1000 yellow value ya malet the value pointed at address location of variable a ahon variable a demo address location of 100 wem demo 1000 this 1000 malet demo the address location of variable i malet no so the value pointed at this address location yellow value sindro 25 so this 25 is assigned to the variable j ala so j is equal to sound center 25 ከዛም በኋላ መጣና ደግሞ ዝቅ አለና ከታችኛው instruction ምን አለ the value pointed by a is equal to 7 አለ እንግዲህ the value pointed at address location ያ ማለት the value pointed at address location 1000 ያለውን value በማን replace አድርጉት በ7 ማለት ስንት ነበር መጀመሪያ the value pointed at address location ማለት at variable i ማለት ነው ይሄኛው address location 1000 ማለት የ variable i ማለት ነው variable i ያለው value ስንት ነው 25 so ይሄን initial value replace by 7 አለ ስለዚህ ይሄ i 25 መሆኑ ይቀርና ስንት ይሆናል 7 ማለት ነው ከዛም በኋላ ከዚው ላይ ከዚው ላይ ከዚው ላይ ሲ አውት ማን አለ አይ አለ ሲ አውት ማን አለ ጃ አለ ሲ አውት ማን አለ ያ አለ ግልጽ ነው ስለዚህ ሲ አውት አይ ስንል ዘ ቫልዩ ኦፍ አይ ስንት ናት 7 7 ትወጣለች ሲ አውት ጄ ስንል ዘ ቫልዩ ኦፍ ጄ ስንት ናት 25 ማለት ነው see out a ስንል the value of a ማለት ነው ያ address location a ናር ለያዘ ስለዚህ ስንት ይወጣል 1000 ይሄ 1000 ግን the address location of i ነው በhexadecimal automatically operating system ነው የሚያወጣል ለአንደርስታንዲንግ purpose ብቻ ነው እንደዚህ ያሳያችሁ ማለት ነው ነገር ግን see out at address location of see out address of
address of a سنلو ይሄኛው የራሱ address location ይወጣል see out j سنلوም የራሱ address location ይወጣል see out address of i سنልም የራሱ address location ይወጣልናል ማለት ነው ስለዚህ አሁን ወደ powerpointታችን እንምጣና ወይም ደግሞ ወደ exampleታችን እንምጣና እዚህ ጋር ልክ እንደምታዩትኝ see int i equal to 25 አለ int j አለ J የተባለ variable እና I የተባለ variable create አረገ for initially the variable I 25 ሰጠ then pointer and create አረገ ይሄ pointer ደግሞ call the address location of another variable ስላለን then ለpointer A address of I ሰጠ ማለት ነው the address of I ለምሳሌ ያ ማለት አሁን ለምሳሌ በዚህኛው instruction A equivalent with address location of አይ ማለት ነው ለምሳሌ ሲ አውት ኤ ብትሉትም ሲ አውት አድሬስ ሎኬሽን ኦፍ አይ ብትሉት ተመሳሳይ የሆነ አውትፑት ነው የምታገኙት ማለት ነው ከዛም በኋላ ያ ማለት ለምሳሌ ይሄን ኮመንት አድርጌ ላሳያችሁ ይሄን ኮመንት ላድርገውና ሁለቶችን ሲ አውት ብዬ ላሳያችሁ ተመሳሳይ የሆነ የቫሪያብል ኤ አይ አድሬስ ሎኬሽን ነው የሚወጣው ማለት ነው ለምሳሌ ይሄኛውን ኮፒ ላድርገውና ሲ አውት ኤ አልኩትኝ ይሄ ኤ ማለት ነው ይሄ ኤ ይሄኛው ደግሞ ሲ አውት አድሬስ ሎኬሽን ኦፍ አይ ምክንያቱም አድሬስ ሎኬሽን ኦፍ አይ ኤ ኢዝ ኢኳልስ ቱ አድሬስ ሎኬሽን ኦፍ አይ ማለት ኤ ኢኩቫለንት ዊዝ አድሬስ ሎኬሽን ኦፍ አይ ኢዝ ኢኳልስ ቱ ዘ አድሬስ ሎኬሽን ኦፍ አይ ስለዚህ ተመሳሳይ የሆነ የአይ አድሬስ ሎኬሽን ከኤ ላይ ስቶር ስለተደረገ ኤ እንደ ቫልዩ የሚይዘው የአድሬስ ሎኬሽን ኦፍ አይ ስለሆነ ተመሳሳይ ነው አውትፑታቸው ማለት ነው ኢኩቫለንት ናቸው እዚህ ጋር ሲ አውት ስላላልኩት ነው ስለዚህ ይሄን ራንስ አረጋው ተመሳሳይ የሆነ አውትፑት አለ ለምሳሌ ይሄን ብታዩት ሙሉ ተመሳሳይ ናቸው ማለት ነው ከዛም በኋላ ከዚህ ጋር መጣውና ሲ out address location of አልኩት ሲ out address location of a አልኩት ከዛ እንድል አልኩት አሁን ይሄ ደግሞ ልክ ለማሳየት ነው ሲ out address location ያ ማለት address of i ስንት ነው 1000 a ደግሞ ያዘው ቫልዩ ስንት ነው 1000 ስለዚህ ሲ out address of i ማለት 1000 ነው ሲ out ኤ ማለት 1000 ነው ለዛ ነው አድሬስ ኦፍ አይ እና ኤ ተመሳሳይ የሆኑት ማለት ነው ሲ አውት አይ ስለው ግን ቫሪ ነው የሚወጣል which are 7 ማለት ነው አይ እና ኤ ተመሳሳይ አይደሉም አድሬስ ሎኬሽን ኦፍ አይ እና ኤ ግን ተመሳሳይ ናቸው አድሬስ ሎኬሽን ኦፍ ኤ ስንል ደግሞ ይሄ ቫልዩ ሳይሆን የሚወጣልን የትኛው ነው 3000 ሲ አውት ኤ ስንለው ቫልዩ የአይን አድሬስ ሎኬሽን ስለያዘልን ይሄኛው ይወጣልናል ማለት ነው ሲ አውት አድሬስ ሎኬሽን ኦፍ ኤ ስንለው ግን የራሱ ስፔሲፊክ አድሬስ ሎኬሽን ይወጣልናል ማለት ነው ስለዚህ እዚህ ላይ በጣም ጥንቃቄ አድርጋችሁ መስራት አለባችሁ ማለት ነው ከዚህ ጋር ስትመጡ ደግሞ ከዚህኛው ኢንስትራክሽን ስትመጡ ደግሞ ጀ የተባለው ቫሪያብል እዚህ ኳልስ ቱ ዘ ቫልዩ ፖይንትድ ባይ ቫሪያብል ኤ ይሄ ማለት ደግሞ ዘ ቫልዩ ፖይንትድ ቫሪያብል አይ ማለት በነገራችን ላይ ይሄ አንድ ዘ ብራኬት ኤ ማለት ፖይንተር ኤ ዘ አድሬስ ሎኬሽን ኦፍ አይ ነው ዘ ቫልዩ ፖይንትድ አት አድሬስ ሎኬሽን ኦፍ ቫሪያብል ኤ ያ ማለት ዘ ቫልዩ ፖይንትድ አት አድሬስ ሎኬሽን ኦፍ ዚስ ፖይንተር በዚህ ፖይንተር ያለው ቫልዩ ደግሞ ዘ አድሬስ ኦፍ አይ ማለት ነው የአይን አድሬስ ነው አት አይ አድሬስ ሎኬሽን ያለው ቫልዩ ደግሞ ስንት ነው 25 ማለት ነው ስለዚህ 25 ማለት ነው ስለዚህ the value pointed at variable a ማለት variable a hold ያደረገው the address location of i ነው so the value pointed at address location of i ያለው value ደግሞ ስንት ነው 25 so j is equal to 25 ይሄ በቃ j ይሄ ማለት የኢንስትራክሽን አውትፑቱ j is equal to 25 ይሆናል ማለት ነው ከዚህ ጋር መጣና the value pointed at pointer a ፖይንተር ኤ ካለው አድሬስ ሎኬሽን ያለው ቫልዩ ማለት ነው ፖይንተር ኤ ሆልድ ያደረገው ደግሞ የቫሪያብል አይ አድሬስ ሎኬሽን ነው ከዛ ያለው ቫልዩ ደግሞ ስንት ነው 25 እሱን በምን ሪፕሌስ አድርግልኝ በ7 ኢን ኤሴንስ አይ ኢዝ ኢኳልስ ቱ 7 አድርግልኝ እያለ ነው ከዛም በኋላ ከዚህ ጋር መጠን ምን እንለዋለን ሲ አውት አልኩትኝ ሲ አውት ማን አልኩት አይ አልኩትኝ አይ ከዛ እንድል አሁንም ሲ አውት ማን አልኩት ጄ ከዛ
اندل اهونم سي اوت مان الكوت اي كذا اندل اهون اندل ستاريكوت ايه مالت يا اي فالو سنترو 25 مون قرطو 7 مكنياتوم ذا فاليو بوينتد ات ادريس لوكيشن اوف فاريبل اي ذا فاليو بوينتد ات بوينتر اي ادريس لوكيشن بوينتر اي ستور كتدرجو ادريس لوكيشن يالو فالوين ب 7 ريبلس ارجلين يالو بوينتر اي دغمو ذا ادريس لوكيشن اوف اي نو سو ادريس لوكيشن اوف اي يالو فالو دمو سنرو 25 سو so, اهين 25 بمن ريبرس ارجو ب 7 معناتنو سو سي اوت اي ستلوتين ما نوطر 7 كازي غا متانا جي ازي كوالوس ذا فالو بوينتد ات ادريس لوكيشن اوف اي اهي مالت at address location of i yellow value let assign adrgillen yalo so ehe a degmo the address location of variable i na yazo so at variable i yellow value demo sindro 25 25 assign to j kazam bwala wortach no lemsal ehen bitqayrut yetelaye value no yemtaganyut malen for instance ehen katarge kamettawtin mindinaw mihenaw the value of j سندرا ميونو 25 مونو قرطو 77 يونال معناتنو 77 مغنياتوم كلاي ورتاچ يسراو سلاميمطا معناتنو سلازي ايهين يمسلال معناتنو ادريساتچو موقت كفلغاچو سي اوت ادريس اوف اي سي اوت ادريس اوف بي سي اوت ادريس اوف اي بلاچو ديسپلاي مارك تشلالاچو معناتنو سلازي ود ليلاو انستراكشن ستهدو አሁን ለምሳሌ ይሄ ኮድ አለ ይሄ ኮድ አለ ስለዚህ what is output of this instruction ተብላችሁ ብትጠየቁ ለምሳሌ cout value 1 value 1 equivalent with ምን ይሆናል ነው cout value 2 equivalent with ምን ይሆናል ነው እንግዲህ the pointer of the concept of pointer ነው so ይሄ instruction ለምሳሌ exam ቢሆን ወይም ደግሞ assignment ቢሆን or simply እንዴት መረዳት ትችላላችሁ የሚለውን ለማሳየት በexample ወይም ደግሞ ወረቀቴ ላይ ስዬ ባሳያችሁ more clear የሚሆንላችሁ ይመስለኛል ለምሳሌ value 1 አለ value 1 value ስንት ነው 5 ነው value 2 ስንት ነው value 2 የተባለ variable ማለት value 15 ነው ማለት ነው እና ፖይንተር p የተባለ ፖይንተር አለን ሁለት ቫሪያብሎች ኢኒሻል ቫሊ ያላቸው ማለት ነው ለምሳሌ ከኢንተርናል ራማችን ቫልዩ 1 ስንት ነው እዚህ ጋር بنስቀምጣውና ቫልዩ ስንት ነው ይሄ 5 ነው ማለት ነው ከዛ ቫሪያብል 2 ደግሞ ቫልዩ ስንት ነው የተሰጠው 15 አለ ማለት ነው አድሬስ ሎኬሽኑ ለምሳሌ በኤክሳ ደሲማል ወይም ደግሞ ዝም ብለን አሁን 0 ታይምስ 11 እንበለው የዚህኛው አድሬስ ሎኬሽን ደግሞ 0 ታይምስ 22 እንበለው ከዛም በኋላ ፖይንተር p የተባለ ፖይንተር አለ የዚህ አድሬስ ሎኬሽን ደግሞ የራሱ የሆነ አድሬስ ሎኬሽን አለው ለምሳሌ 0 ታይምስ 33 እንበለው ማለት ነው ይሄኛው for simple understanding purpose ብቻ ነው የምሰጣችሁ ማለት ነው በኤክሳ ደሲማል አውቶማቲካሊ ነው ራሱ ጀነሬት የሚያደርገው ማለት ነው ከዛም በኋላ ከዚህኛው ኢንስትራክሽን ስትመጡ p equals to address of variable 1 ያ ማለት p is equals to address of variable 1 ማለት ነው ወይም ደግሞ ያ address of variable 1 ን value at pointer p ላይ ስቶር አድርግልኛል ያ address of variable 1 value ደግሞ ስንት ነው አድሬሱ 0 times 11 ነው ማለት ነው ከዛ ይሄ ሆነ ማለት ነው ከዛ ወደ ሁለተኛው ኢንስትራክሽን ስመጣ the value pointed at pointer p is equals to 10 አርግልኝ አለ the value pointed at pointer p is equals to 10 ማለት ነው ያ ማለት the value pointed at address location of variable 1 ማለት ነው ያ address location 011 ላይ ያለው value ማለት ነው 011 ላይ ያለውን value ስንት አርግልኝ 10 አርግልኝ አለ at address location of 011 ማለት p ማለት the address location of variable 1 ነው ያዘው so at ይሄ ማለት the value pointed at pointer p ወይም ደግሞ the value pointed that address location of pointer b p ላይ የተቀመጠው address location የዛ address location value is equal to 10 ማለት ለምሳሌ 5 ነበር አይደለ the value of
variable 1 value ስንት ነበር 5 ስለዚህ ይሄን replace by 10 አርግልኛለኝ ስለዚህ ይሄ 5 መሆኑ ይቀርና እዚ ኳልስቱ ስንት ይሆናል 10 ይሆናል ማለት ነው ከዛም በኋላ ወደታች ወርዳልና ምን አለ p እዚ ኳልስቱ address variable 2 አሁን p መጀመሪያ እዚ ኳልስቱ address variable 1 ነበር አሁን እነዚህ ሁሉችን ፖይንተሮችን variableዎችን variable ስለሆኑ ቫልያችን ይቀያየራሉ ሶ አሁንም ተመለስና p እዚ ኳልስቱ address of variable 2 አሁን መጀመሪያ address of variable 1 ይዞ ነበር ማን ፖይንተር p አሁን ደግሞ ይሄን አጥፊና address of variable 2ን አስቀምጭልኝ አለ ስለዚህ እዚ address of variable 2 ደግሞ ስንት ነው 22 ነው ማለት ነው 0 times 22 ታረጉታላችሁ ማለት ነው ይሄ it consider as the value of pointer p ማለት ነው ከዛም በኋላ ተመለሰና the value pointed at pointer b is equal to ስንት አርግልኝ አለ 20 አርግልኝ አለ አሁን p ደግሞ the value of at address location that stored at pointer b ያለውን በ20 replace አርግልኝ አሁን at pointer b store የተደረገው address location ደግሞ የማን ነው የvariable 2 address location ነው so variable 2 ያለውን value replace by 20 ስለዚህ አሁን the value pointed at address location of pointer p ያለው የማን address location ነው የvariable 2 ማለት ነው ስለዚህ ይሄን በማን replace አርግልኝ ከዚህ address location ያለውን value replace by 20 ይያለ ነው ስለዚህ value 2 ስንት ይሆናል 15 መሆኑ ቀርቶ 20 ይሆናል ማለት ነው አሁን ልክ ይሄን output አርግልኝ ስትሉት c out value 1 ስትሉት ስንት ይወጣል 10 c out value ስትሉት ስንት ይወጣል ቲወኒ ማለት ነው አድሬስ ሎኬሽኑ ግን አዚት እዚህ ይቀጥላል ለምሳሌ ሲ አውት ዘ አድሬስ ኦፍ ቫልዩ 1 ስትሉት ይሄኛው ይወጣላል በኤክስ አደሲማል ሲ አውት ዘ አድሬስ ኦፍ ቫልዩ 2 ስትሉት የራሱ አሁን ለምሳሌ ይሄን ለሲምፕል አንደርስታንዲንግ ፐርፐዝ ነው በኤክስ አደሲማል የየራሳቸውን አድሬስ ሎኬሽን ዲስፕላይ ያደርግላችኋል ማለት ነው ስለዚህ አሁን ለምሳሌ ይሄን ራን አድርገን ብናየው ዲስካርድ ልበለውና ይሄን ኮፒ አድርጌ ላሳያችሁ ማለት ነው ይሄ ማለት ነው ይሄኛው ማለት ነው ስለዚህ ይሄን በምታዩበት ጊዜ እኛውን ኦፕሬተር ለምሳሌ እንደዚህ አርጋችሁ ካወርድ ኮፒ ስለተደረገ ራን አያደርግም ኤስ ክሎዝ ባይ ሰሚ ኮሎን ማለት ነው ስለዚህ ይሄን አሁን ሲ አውት ዚ ኢኳልስ ቱ ኢኳቫለንት ዊዝ ኢኳቫለንት ማለት ትችላላችሁ ምንም ችግር የለውም ስለዚህ አሁን ያሳየዋችሁ ነው variable value 1 is equal to variable 1 is equal to 5 ነው value variable 2 is equal to 15 ነው value then pointer p create አደረኩኝ address of value 1 assign to p ማለት ነው ስለዚህ cout p ስትሉትም cout address variable 1 ስትሉትም ተመሳሳይ የሆነ output ታገኛላችሁ ማለት ነው then ከዚህ ጋር መጣና the value pointed at p is equal to 10 p ደግሞ the address location of variable 1 ነው ያዘው ስለዚህ at address location of variable 1 ያለውን value replace by 10 አድርግልኝ እያለው ነው and essence እዚህ ላይ value ይሄ ማለት ደግሞ at address location of ማለት ነው ይሄ በbracket ሳሳያችሁ ማለት ነው at address location of i ምክንያቱም p የማንን አድሬስ ነው ያዘው የvalue 1 ማለት ነው የvalue 1 at address location of value 1 ያለውን value እዚህ ኳልስቱ ምን አርግልኝ ያለው ነው 10 አርግልኝ ማለት ነው ነገር ግን at address location of value 1 ወይም ደግሞ value 1 ያዘው ስንት ነበር 5 so 5 መሆኑ ይቀርና 10 ይሆናል ማለት ነው ከዚህ ጋር መጣና p is equal to address location of variable 2 የvariable 2ን address location አሁንም pointer ላይ ይሄኛውን አጥፋና ይሄኛውን ሪፕሌስ አድርገ ያዝልኝ እያለው ነው ከዛ መጣና ዘ ቫልዩ ፖይንትድ ባይ p p ደግሞ አሁን የማንን ያዘው አድሬስ ሎኬሽን ኦፍ ቫልዩ 2 ሶ አድሬስ ሎኬሽን ኦፍ ቫልዩ 2 ያለውን ቫልዩ በምን ሪፕሌስ አድርግልኝ በ ቲወኒ ማለት ነው ኤን ኤሴንስ ያ ማለት ቫልዩ 2 ኢዝ ኢኳልስ ቱ ቲወኒ ይሆናል ማለት ነው መጀመሪያ ግን አዘ ቢግኒንግ ቫልያቸው ስትነበረ 5 እና 15 ሶ ሲ አውት ቫልዩ 1 ስትሉትኝ ስንት ይወጣል 10 ሲ አውት ቫልዩ 2 ስትሉት ስንት ይወጣል
ቲዌኒ ዲስፕላይ ይደረጋል ማለት ነው። ሶ 10 እና ቲዌኒ ማለት ነው። ለምንድን ነው ገጣጥሞ የወጣው? ኢንድል ስላላልኩት ነው ማለት ነው። ኢንድል ዘን ይሄኛውን መጣችሁ ኢንድል ስትሉትኝ ቲንቲ ወኒ ራዘር ዛን 515 ኩኖ ይወጣላችኋል ማለት ነው። ሶ ቫልዩ 1 ኢዝ ኢኳልስ ቱ 10 ቫልዩ 2 ኢዝ ኢኳልስ ቱ 15 ማለት ነው። ወደ ኔክስት ኢንስትራክሽን በምንሄድበት ጊዜ ማለት ነው ወደ ሁለተኛው ጥያቄ አሁን ደግሞ እስኪ የዚህን ኢንስትራክሽን እንየውና አውትፑቱ ምን ይመስላል የሚለውን ለማየት እንሞክር ማለት ነው። አሁን የነራን አርጌ ከማሳየቴ በፊት በተመሳሳይ በወረቀት ምን እንደሚመስል እንየው። ለምሳሌ ቫልዩ 1 እና ቫልዩ 2 ባለ ሁለት ቫሪያብሎችን ክሬት አደረግን እና ኢኒሻል ቫልዩ 4 ቫልዩ 1 which are 5 አለ 4 ቫሪያብል 2 which are 15 አለ። ሁለት ቫሪያብሎች አሉ ቫሪያብል 1 እና ቫሪያብል 2 5 እና 15 ቫልዩ ያላቸው ሁለት ፖይንተሮች አሉ p1 እና p2 ማለት ነው። ስለዚህ ክሬት እናድርግ እዚሁ ላይ ማለት ነው። ለምሳሌ ይሄ ራማችን ነው ብለን እናስብ። እንደተለመደው ቫልዩ 1 የተባለ ቫሪያብል አለ፣ ቫሪያብል 1 የተባለ ቫሪያብል አለ፣ ቫሪያብል 2 የተባለ ቫሪያብል አለ። ቫልያቸው ፎር ቫሪያብል 1 5 ነው። ፎር ቫሪያብል 2 ደግሞ ስንት ነው? 1 5 ነው ማለት ነው። የራሳቸው አድሬስ ሎኬሽን አላቸው እንበለው 0 1 1 እንበለው። ለምሳሌ 0 2 2 እንበለው። ከዛ ፖይንተር 1 አለኝ፣ ፖይንተር 1 አለኝ፣ አሁንም ፖይንተር 2 አለኝ። ሁለት ፖይንተሮች እና ሁለት ቫሪያብሎች ነው የተሰጠኝ ማለት ነው። የዚህም አድሬስ ሎኬሽን አላቸው እያንዳንዳቸው ፖይንተሮች ማለት ነው። ይሄ 33 ነው እንበለው፣ ዜሮ 44 ነው እንበለው ማለት ነው። ፎር አንደርስታንዲንግ። ከዛም በኋላ እስከዚህ እንደዚህ አድርገን መጣን። ከዚህኛው ኢንስትራክሽን ፒ ዋን ኢዝ ኢኳልስ ቱ አድሬስ ኦፍ ቫሪያብል ዋን፣ የአድሬስ ኦፍ ቫሪያብል ዋን ፒ ላይ ወይም ደግሞ ፖይንተር ዋን ላይ ስቶር አድርግልኛለኝ። አድሬስ ኦፍ ቫሪያብል ዋን የሰጠሁት ከዚህ ላይ ዜሮ ታይምስ ዋን ዋን ነው። ሶ ዜሮ ታይምስ ዋን ዋን ማለት ነው። ለየትኛው ኢንስትራክሽን ፒ እዚህ ኳልስ ቱ አድሬስ ኦፍ ቫሪያብል ዋን ላለው ማለት ነው። ምክንያቱም አድሬስ ኦፍ ቫሪያብል ዋን ደግሞ ይሄ ነው፣ ዜሮ ታይምስ ዋን ዋን። ቫሊዩ ኦፍ ቫሪያብል ዋን ስንት ነው? ፋይቭ ነው ማለት ነው። ሶ ፒ ኢዝ ኢኳልስ ቱ አድሬስ ኦፍ ቫሪያብል ዋን ማለት የአድሬስ ኦፍ ቫሪያብል ዋን ላይ ዋን አት ፖይንተር ፒ ላይ ስቶር አድርግ ያለኝ፣ ይኸው ስቶር አደረግኩ ማለት ነው። የራሱ አድሬስ ሎኬሽን አለው። ዘን እንደ ቫሉ የያዘው የአድሬስ ኦፍ ቫሪያብል ዋንን ነው ማለት ነው። ከዛ ቀጠለና ቀጥሎ ያለው ኢንስትራክሽን ፒ ዋን እዚ ኳልስ ቱ አድሬስ ኦፍ ቫሪያብል ዋን እችኛዋ፣ ሶሪ ፒ ቱ ናት እችኛዋ ማለት ነው። ኢንዲሸው ልበለው እና ለምሳሌ ላሳያችሁ። እችኛዋ ማናትም የምትሏትኝ እችኛዋ ፒቱ ናትኝ። ከዛም በኋላ ከዚህ ጋር መጣና ፒቱ እዚህ ኳልስቱ አድሬስ ኦፍ ቫሪያብል ቱ አለ። ፒቱ ደግሞ ፒ ቱ እዚህ ኳልስቱ አድሬስ ኦፍ ቫሪያብል ቱ ወይም ደግሞ የቫሪያብልቱን አድሬስ ፒ ላይ ወይም ደግሞ ፖይንተር ፒ ላይ ስቶር አድርግልኝ አለኝ። ዘን ዘ አድሬስ ኦፍ ቫሪያብል ቱ ደግሞ ዜሮ ታይምስ ቱ ቱ ብዬ ነው የሰጠሁት። ዜሮ ታይምስ ቱ ቱ ብዬ ሰጠሁት ማለት ነው። ዚስ ኢዝ ዘ አድሬስ ኦፍ ቫሪያብል ዋን አት ላይ የት ላይ ስቶር አድርግልኝ ብሎኛል? ፒ ቱ ላይ ማለት ነው። ፒ ቱ ደግሞ ይሄ ነው ማለት ነው። የራሱ አድሬስ ሎኬሽን አለው ማለት ነው። ከዛም በኋላ ከዚህ ጋር መጣና ዘ ቫሉ ፖይንትድ አት ፖይንተር ዋን ላይ ያለውን ቫሉ እዚህ ኳልስ ቱ ሲ ዘ ቫሉ ፖይንትድ ባይ ፒ ዋን እዚህ ኳልስ ቱ ቴን አለ። እንግዲህ ዘ ቫሉ ፖይንትድ ባይ ፒ ዋን ማለት አድሬስ ሎኬሽን ኦፍ ቫሪያብል ዋን ነው። የአድሬስ ሎኬሽን ኦፍ ቫሪያብል ዋን ቫሉ ምን አድርጊዋለኝ? 10። ያ ማለት ዘ ቫሉ ፖይንትድ አት ፒ ዋን እዚህ ኳልስ ቱ እችኛዋ ዋናትኝ ስንት አድርጊልኝ አለኝ? 10 አድርጊልኝ አለኝ። ፒ ዋን ደግሞ ዘ ቫሉ ፖይንትድ አት ፒ ዋን ፒ ዋን ያለው ቫሉ ደግሞ አድሬስ ሎኬሽን ኦፍ ቫሪያብል ዋን ነው። አድሬስ ሎኬሽን ኦፍ ቫሪያብል ዋን የዚህን ቫሉ ሪፕለስ ባይ ቴን፣ መጀመሪያ ስንት ነበረ? ፋይቭ። ሶ ቪ ዋን እዚህ ኳልሱ ስንት ይሆናል? ቴን ይሆናል ማለት ነው። ከዛ ይሄ አጠፋና በምን ሪፕለስ ይደረጋል? በቴን ማለት ነው። ከዛም በኋላ ታች መጣና
እዚኛው ኢንስትራክሽን ዘ ቫሉ ፖይንትድ ባይ ፒ1 አሳይን ቱ ዘ ቫሉ ፖይንትድ ባይ ፒ2 አሁን ዘ ቫሉ ፖይንትድ ባይ ፒ1 ዘ ቫሉ ፖይንትድ ባይ ፒ1 እዚ ኢኳልስ ቱ 10 ብሎኛል ዘ ቫሉ ፖይንትድ ባይ ፒ2 ደግሞ ፒ2 ያለው ቫሉ ስንት ነው አሁን አድሬስ ሎኬሽን ኦፍ ቫሪያብል 2 ማለት ነው የአድሬስ ሎኬሽን ኦፍ ቫሪያብል 2 ሶ ዘ ቫሉ ፖይንትድ ባይ ፒ2 ኢዝ ኢኳልስ ቱ ዘ ቫሉ ፖይንትድ ባይ ፒ1 ዘ ቫሉ ፖይንትድ ባይ ፒ1 ስንት ሰጥቶኛል 10 10ን ዘ ቫሉ ፖይንትድ ባይ ፒ2 ላይ ስቶር አድርግልኝ አለ ፒ2 ደግሞ እንደ ቫሉ የያዘው የአድሬስ ሎኬሽን ኦፍ ቫሪያብል 2 ነው ሶ የዚህን አድሬስ ሎኬሽን ይዘሽ ከዛ ላይ ያለውን ቫሉ በቫሉ ፖይንትድ ባይ ፒ1 ያለውን ቫሉ ስቶር አድርግበት አለ ስለዚህ አሁን variable 2 is equal to ስንት ይሆናል 15 መሆኑ ቀርቶ 10 ይሆናል ስለዚህ ይሄን 10 አረጋለሁ ማለት ነው ለየትኛው ኢንስትራክሽን ለዚህኛው ኢንስትራክሽን ማለት ነው ከዛም በኋላ ይሄን ከጨረስኩ በኋላ መጣና p1 is equal to p2 p2ን p1 ላይ አስቀምጭልኝ አለ ኦኬ አልኩና p2 is equal to p1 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 is equal to P2 አሁን P1 ማለት is equal to address of variable 1 ነው ተብያለሁ P2 is equal to address of variable 2 ነው ተብያለሁ አሁን P2 P1 is equal to P2 ማለት P2 ማለት address of variable 2 ማለት ነው ስለዚህ P1 is equal to address of variable 2 ይሆናል ማለት ነው ምክንያቱም p1 is equal to p2 p2 ማለት ደግሞ address of variable 1 ማለት ነው so p1 ላይ ወይም ደግሞ pointer ላይ address of variable 1 አጥፊና address of variable 2 አስቀምጪ አለኝ ስለዚህ p1 is equal to ምን ይሆናል address of variable 2 ይሆናል ማለት ነው ከዛ the value pointed at p1 is equal to t1 ያርጊ አለኝ the value pointed at p1 is equal to t1 አርጋለኝ p1 is equal to p2 ብሎኛል p1 is equal to p2 p2 ማለት address of variable 2 ማለት ነው አሁን p1 is equal to address of variable 2 ከዛም በኋላ the value pointed by p1 is equal to t1 ያለኝ ማለት ነው p1 ያዘው የማንን የአድሬስ ኦፍ ቫሪያብል 2 so address of variable 2 በማን ሪፕሌስ አድርገው በt1 ስለዚህ variable 2 is equal to t1 ይሆናል ማለት ነው ስለዚህ address of variable 2 ስንት ነበር 10 አሁን ይሄን ተ በምን ጠፋል በt1 ማለት ነው ከዛም በኋላ c out value 1 ስትሉት ስንት ይወጣል as it is የvalue 1 ስንት ነው 10 10 C out the value ስትሩት ስንት ነው የቫሊቱ T20 so T20 10 እና T20 respectively display ይደረግላችኋል ማለት ነው ለምሳሌ ይሄን ራን አድርገን እንየው ይሄን ራን አድርገን ስናየው ይሄን ራን አድርገን ስናየው ይሄ እራን አድርገን በምናይበት ጊዜ ከዚህ ጋር እንጨምርበት ማለት ነው p2 በትክክል አላመጣው መሰለኝ ኮፒ ላድርገውና ዶቴችን ታጠፍታላችሁ ዘን using name space std ትሉታላችሁ ማለት ነው ከዛም በኋላ ይሄን ዳይሬክትሊ ራን ማድረግ ነው ምንም ችግር የለውም አተመሳሳይ ስለሆነ ማለት ነው ስለዚህ ይሄ አሁን ያየነው ማለት ነው for instance p1 is equal to address of variable 1 address p2 is equal to ወይም ደግሞ pointer 2 is equal to address of variable 2 then ከዚህ ጋር ልክ እንደምታዩት ከዚህ ጋር ሎጂኩ the value pointed by p1 p1 ደግሞ address location of variable 1 ነው so the value pointed by p1 ማለት የp1 value ስንት ነው address location of variable 1 so address location of variable 1ን replace by 10 ማለት variable 1 is equal to 10 ይሆናል ማለት ነው በዚህኛው instruction ብቻ ከዚህኛው ስትመጡ
the value pointed by p1 مالت p1 مان يمانن يازو address location of variable 1 which is 10 بلونال سلازي the value pointed by p1 مالت هون سندر 10 10 the value pointed by p2 p2 دمو the address location of variable 2 يازو variable 2 دمو سندر value 15 نو مكنياتون p2 equals to address of variable 2 بلنال so yeah, variable 2 address location يالون value replace by the value pointed by p1 the value pointed by p1 دمو كزيغا اون تسطونال 5 ينبرون the answer replace አድርጎታ so the value pointed by p1 assigned to the value pointed by p2 ማለት p2 ደግሞ the address location of variable 2 which are 15 ነበር ይሄን 15 the value pointed by p1 which are 10 replace አድርጎት ይያለን ነው ስለዚህ v2 ማሁን is equals to 10 ይሆናል ማለት ነው በዚህ instruction ከዚህ ጋር መጣና p2 is equals to p1 p1 ማለት in essence address of address of variable 1 is equals to min honal malet no p1 is equals to p2 p2 ya malet p1 is equals to p2 malet p1 is equals to address of variable 2 malet no ምክንያቱም p2 ማለት address location of variable 2 ስለሆነ p1 ራሱ is equals to address location of variable 2 then the value pointed by p1 in essence at address location of variable 2 is equals to t1 ማለት ነው ስለዚህ v2 is equals to ስንት ይሆናል t1 ማለት ነው ስለዚህ c out አሁን የvalue 1 ስንት ነው 10 የvalue 2 ስንት ነው t1 ከዚህ ጋር 10 ነበረ then ከዚህኛው ሲመጣ replace አድርጎታ the value pointed by p1 is equal to 20 ምክንያቱም p2 ማለት address variable 2 ነው then ይሄን p2 address variable 2 ይሄን address variable 2 pointer p1 store አድርገው then the value pointed at that variable in a sense at address variable 2 ያለውን value replace by 20 ማለት b2 is equal to 20 ማለት ነው so c out value 1 ስትሉትኝ 10 ይወጣል c out value 2 ስትሉት 20 ይወጣል ማለት ነው የኛው instruction እዚህ ጋር semicolon የለውም መሰለኝ then ይሄን ራስ ስታረጉት እዚህ ጋር what is wrong on here እዚህ ጋር insertion operator yellam then on run yaregal him capital letter no keyword adellam keyword copy arga stamatu endezin yemiyenu malatno selezio value 1 equals to 10 so value 2 equals to 20 below respectively wotallachu malatno on ichinyawon example neyati ichinyawon example what is wrong the following code silal int c equals to 34 then int b equals to array of c ahun p c variables nacho so the address location of variable can store another location of the variable so p must be a pointer lemsale ehe be pointer create kaderegachutin minim chigger yellow malet no lela eziu lay ayeje menagari mifelgaw lemsale int int pointer p alkut malet no int pointer p አልኩት ማለት ነው ለምሳሌ እዚህ ጋር አሳያችሁ መሰለኝ እንትን እንዳይለኝ ማለት ነው እዚህ ጋር የጂ መናገር መፈልገው int አልኩትኝ ኮማ int a is equals to int a is equals to 5 አልኩትኝ ዘን ከዚህ ጋር መጣውና int int b አልኩኝ another variable ነው ከዛም በኋላ int b አልኩት another variable ነው then arrays of b is equals to a አልኩት ማለት ነው ያ ማለት ይሄኛው instruction b is equals to a ማለት a equivalent with b equivalent with 5 ነው ማለት ነው ምንም ችግር የለም ምክንያቱም a ማለት 5 ነው then b is equals to a ማለት b is equals to 5 ማለት ነው so a equivalent with b equivalent with 5 ተመሳሳይ ናቸው ነገር ግን ባሊያቸው ተመሳሳይ ቢሆንም address location of a equivalent with address location of b ማለት አትችሉ b ማለት አትችሉ ያንዳንዳቸው ይሄም ክሬት ሲደረግ ይሄም ክሬት ሲደረግ የተለያየ address location ነው ይዘው የሚወጡት ማለት ነው ይሄን simple example ለምሳሌ ላሳያችሁ እዚህ ጋር ማለት ነው ዚጋ ላሳያችሁ for instance int a is equals to 5 አልኩኝ value 5 የሆነ
int b ስር ለምሳሌ ኢንተርናል ሜሞሪያችን ይሄ ለምሳሌ a ነው ቫልዩ ስንት ነው 5 ዘን ይሄ ምንድነው b ነው ቫልዩ ስንት ነው 5 የራሱ የሆነ 011 የተባለ ሄክሳዲሲማል 022 የተባለ የራሳቸው የሆነ address location ነው የሚይዙት ማለት ነው ቫልያቸው ግን ለምሳሌ a equivalent with b equivalent with 5 ወይም ደግሞ a is equal to 5 ነው b is equal to 5 ነው ሶ ቫልያቸው ተመሳሳይ ቢሆንም አድሬስ ሎኬሽናቸው ተመሳሳይ ነው ማለት አችሉም ማለት ነው ከዚህ ጋር አየሽ ደግሞ ሌላ መናገር የምፈልገው ለምሳሌ int a b a for instance እራሱ ፖይንተር ሆኖ a semicolon አለኩኝ ማለት ነው int አሁንም ፖይንተር b ክሬት አደረኩኝ then c out ወይም ደግሞ c out ከማለት በፊት b is equal to address location of address location of a ማለት አልችልም ወይም ደግሞ ቶታሊ ይሄ ሮንግ ነው ማለት ነው ወይም ደግሞ a is equal to the address location of b ማለት አልችልም ማለት ነው ለምን ካላችሁኝ ፖይንተር ቱ ፖይንተር የሚባል ኮንሰፕት አለ ፖይንተር ቱ ፖይንተር ስለዚህ ይሄ ልክ ማለት ይሄ ፖይንተር ኢት ኮንሲደር አዝ ይሄኛውን እንደ ቫሪያብል ነው እንደ አዘር ቫሪያብል ነው ኮንሲደር የሚያደርገው እንጂ እንደ ፖይንተር ኮንሲደር አያደርገውም ስለዚህ ፖይንተር ቱ ፖይንተር ወይም ደግሞ ፖይንተር ኦፍ ፖይንተር የሚባል ኮንሰፕት ባይ አዲንግ ዘ አስትሪክስ በማድረግ ይሄኛው ፖይንተር የዚህኛውን ቫሪያብል አድሬስ ሆልድ ማድረግ ይችላል ማለት ነው ይሄኛው ግን አሁንም የዚህኛውን ሆልድ ማድረግ አይችልም በት ስቲል ነው ዘ አር ፖይንተር ማለት ነው ስለዚህ ከዚህ ይሄኛውም ለምሳሌ ሮንግ ነው ስለዚህ ቢዚ ኳልስቱ ዘ አድሬስ ሎኬሽን ቫሪያብል ኤ ብላችሁ በፖይንተር ቱ ፖይንተር ኮንሰፕት መስራት ትችላላችሁ ማለት ነው ፕላስ ዛት አሁን ለምሳሌ ሌላም ተመሳሳይ ኢንት የቫሪያብል ቢን አድሬስ ሎኬሽን ለመያዝ ፖይንተር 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 ሲ የተባለ ፖይንተር ክሬት ካደረኩ በኋላ ነው ሲ እዚህ ኳልስቱ አድሬስ ሎኬሽን ኦፍ ቢ ማለት የምችለው ማለት ነው ስለዚህ ቴክ ኬር ይሄንም በደንብ ለማየት ሞክሩ ማለት ነው ስለዚህ አሁን ወደ ቀረን ኤግዛምፕል እንሄዳለን በጣም ጊዜ እየገደልኩ ነው በነገራችን ላይ በጣም ጊዜ እየገደልኩ ነው ምንም ማድረግ አልችልም ለምሳሌ what's the output the following instruction ይላል ለምሳሌ የዚህ instruction output ምንድነው የሚል ጥያቄ አለ ስለዚህ ይሄን ለምሳሌ ከት እናድርገው ይሄን ከት እናድርገውና ጥያቄው ይሄ ነው ስለዚህ አሁን ለምሳሌ name of array ሁሌም the first element ነው አሁን ለምሳሌ የዚህኛው index the first element which are 7 ነው ለምሳሌ ከዚህ initial value for array ከሰጠ ነው array ማለት ልክ እንደ variable ነው consider የሚያደርገው so array ለፖይንተር assign ማድረግ እንችላለን ፖይንተርን ለarray ግን assign ማድረግ አንችልም ማለት ነው ለምሳሌ አሁን p is equal to ይሄ ማለት ፖይንተራችን p ነው so ይሄን array name of array r የተባለው ነው ማለት ነው then ይሄ name of array ከፖይንተር ጋር ስቶር ማድረግ እንችላለን ነገር ግን አሁን ለምሳሌ እዚህ ላይ ቀይረን ማለት ነው array name-አችን is equal to p ማለት አንችልም ግልጽ ነው ፖይንተሩን ለarray መስጠት አንችልም because ይሄ ፖይንተር it consider as a constant ልክ arrayው እንደ constant ነው so ፖይንተር እንደ variable ነው consider የሚያደርገው so ከconstant ላይ ቫሪያብል ስቶር ማድረግ ስለማንችል ለቫሪያብሉ ግን ኮንስታንት መስጠት እንችላለን ስለዚህ ፖይንተር ላይ አርኤን ስቶር ማድረግ እንችላለን አርኤ ላይ ግን ፖይንተርን አሳይን ማድረግ አንችልም ማለት ነው እሱንም ለማየት ሞክሩ ማለት ነው ስለዚህ አሁን ለምሳሌ የዚህኛው ኢኒሻል ቫልዩ ከሰጠ ነው የፖይንተር ሳይዛችን የአርኤ ሳይዛችን መተው እንችላለን ብለናል ወይም ደግሞ ከዚህ ላይ መስጠት ትችላላችሁ so during the declaration of array which are ya array name-አችን ar r የተባለው ነው ማለት ነው ስለዚህ ይሄን array name-አችን total size-ው ስንት ነው ይሄን count አድርጋችሁ ማወቅ ነው length-ዙን ስንት ናቸው አራት elements ነው ያለው we call it size ወይም ደግሞ length እንለዋለን ስለዚህ the name of array the first element which are index 0 ለምሳሌ
index 0 ማለት ለምሳሌ name of array then at 0 ስለው the first element access ያረኳት ነው ማለት ነው which are 7 ማለት ነው ካሁን በፊት ባየነው ነገር ግን በፖይንተር ጊዜ ዝም ብለን r ስንለው ወይም ደግሞ የዚህ array nameችን r የሚለው ይሄ ነው ማለት ነው ስለዚህ እቺ ማለት the first element ወይም ደግሞ r of 0 ማለት ናት r of 0 the first element which are 7 ማለት ነው ስለዚህ ይሄን name of array at pointer p during the declaration of pointer assign አደረግነው then the value pointed at array እቺኛ name of array ማለት the first element which are 7 ማለት ነው name of array assign to the pointer p አደረግን then pointer p the value pointed at pointer b value store ያደረግነው at pointer r ማለት ነው at pointer p ማን ነው r ነው then ያንን value replaced by tuple ማለት the first element of array ማለት name of array ነው ብለናል በpointer ማለት ነው ከዛም በኋላ the first element which are 7 እና second element which are 8 ነው so this the first element ወይም ደግሞ p ላይ store the value pointed at pointer p ማለት array ነው ስለዚህ array ማለት ደግሞ ራሱ name ከሆነ the first element ነው ያን element ወይም ደግሞ ያንን value replace by 12 ማለት እቺ 7 ትጠፋና 12 ትሆናለች ማለት ነው ከዛም በኋላ ያንዳንዱን element display ለማድረግ ወይም ደግሞ total number of sizeችን 4 ነው ማለት ነው ስለዚህ ከ0 ስለምንነሳ ከ0 እስከ 3 ያሉትን the first element which are array of 0 ነው the second element which are array of 1 ነው the third element array of 2 ነው the last element array of 3 ነው ማለት ነው ስለዚህ for int is equals to 0 i less than 4 in essence array of 0 ስንል the first element which are 7 7 ደግሞ ከዚህ ጋር ስትመጡ the value pointed by p is equals to 12 p ደግሞ is equals to array name of array ደግሞ the first element or array of 0 ነው ብያለሁ ስለዚህ the first element which are 7 ሳቶ ማን ትወጣለች 12 for the first iteration ማለት ነው second iteration ስትመጡ i++ 1 p i++ ይሆናል i is equals to 0 የነበረው 1 ይሆናል array of 1 ማለት ደግሞ 8 ከዛ 9 ከዛ 10 ብሎ ወደ ታች list down ያደርግላችኋል ማለት ነው ስለዚህ ይሄን display ስታረጉት ይሄ ይሆናል so ይሄንም በደንብ ላይ ለማየት ሞክሩ ማለት ነው ከዚህ ቀጥዬ ይሄን ላሳያችሁ ይሄኛውን copy እናደርገውና አሁንም እንጨርሰው ማለት ነው እስኪኛውን እንጨርሳትኝ እዚህ ጋር ዩዚንግ ኔም ስፔስ ስፔስ ኤስቲዲ ልበል ከዚህ ጋር ልክ እንደምታዩትኝ ይሄም የተለየ ነገር የለውም ማለት ነው አሁን ለምሳሌ ነምበርስ የተባለ አሬ አለን ቶታል ሳይዛችን የሚይዘው 5 ነው ምንም ኢኒሻል ቫልዩ የለውም ዘን p የተባለ ፖይንተር ክሬት አደረግን then p is equals to numbers እንግዲህ name of arrayያችን በፖይንተር the first element ማለት ደግሞ ለምሳሌ የfirst elementዋን በarray ለማውጣት ወይም ደግሞ display ለማድረግ name of array then at matrix 0 ማለት ነው ያ ማለት the first element መጀመሪያ ላይ የምትቀመጠው element index 0 ማለት ናት ስለዚህ ለምሳሌ p equals to numbers ማለት number of 0 ማለት ነው then the first element ማለት ነው then the value pointed at p ማለት number 0 ላይ ማንን አስቀምጥልኝ ወይም ደግሞ the first element 10 አስቀምጥልኝ አለ so number of 0 ስንት ነው 10 ማለት ነው then p++ ማለት numbers ማለት number of 0 ማለት ነው 0 plus 1 ስናደርገው number of 1 በindex ውስጥ number of ዋን ማለት ደግሞ ማን ነው ሰከንድ ኤለመንት ማለት ነው ፈርስት ኤለመንት 0 ነው ካልኩኝ ሰከንድ ኤለመንት ማን ነው 1 ነው ማለት ነው ሶ ሰከንድ ኤለመንት ዘ ቫሉ ፖይንትድ አስ ዚስ ማለት ነው ምክንያቱም p++ ስቶር አት ፒ ኢዝ ኢኳልስ ቱ ነምበር ሳለን ዘ ቫሉ ፖይንትድ ባይ ፒ ኢዝ ኢኳልስ ቱ 10 አለን ነምበር ማለት እችኛዋ ማለት በፖይንተር አስ እንደዚህ ማለት ነው 0 ማለት ነው ከዛም በኋላ p++ ማለት number of 0 plus 1 ስናደርገው number of 1 ይሆናል ማለት ነው number of 1 ማለት ደግሞ the first element ማለት ነው እዚህኛው ስትመጡ then the value pointed at number 1 20 አስቀምጥልኝ
number of 0 10 አለ ከዛ ያሊ ይቀጥልና ፋይናሊ ያንዳንዱ ኤሌመንት ለማውጣት number of 0 ስንል the first element which are 10 ትወጣለች number of 1 ስንል the second element which are 20 ትወጣለች number of 2 ወይም ደግሞ address number of 2 ስንል which are 30 ትወጣለች totally ከ 10 ተነስቶ እስከ 10 30 20 30 40 50 ብሎ ቶታሊ ስንት ኤሌመንቶች ይወጣሉ? 5 ኤሌመንቶች ከ0 እስከ 4 ድረስ ለሆነ ማለት ነው ወይም ደግሞ ይሄን ለዘነር ኮርስ ፎርም ማለት ትችላላችሁ። ስለዚህ በዚህ ወይ ያንዳንዱን ቫልዩ ማስገባት ወይም ደግሞ ኢንፑት ሰጠን ቶታል አውትፑትን ማውጣት እንችላለን ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ቤተሰቦች እንግዲህ ስለ ፖይንተር በርግጥ የካበር ያላረጋቸው ፖርሽኖች ሊኖሩ ይችላሉ። ለምሳሌ ፖይንተር ኢን ፋንክሽን ምን ይመስላል? ፖይንተር ኢን አርትሜቲክ ኦፕሬተር ኮንስታንስ አርትሜቲክ ኦፕሬተር ስንል አዲሽን፣ ሳብትራክሽን፣ መልቲፕሊኬሽን፣ ሞጁለስ ኦፕሬተር አለ። ከነዛ ውስጥ የትኛው ነው ሳፖርት የሚያደርገው? ፕላስ ዛት ደግሞ ለምሳሌ ዳይናሚክ ሜሞሪ ላይ ኢን ኦርደር ቱ አድ ዘ ኒው ኤሌመንት ኢን ኦርደር ቱ ዲሌት ፍሮም ዘ ጊቨን ኤሌመንት ኤንድ ኦልሶ ኢን ኦርደር ቱ ሪሊዝ ዘ ሜሞሪ አሎክ ማሎክ የሚባሉ ኮንሰፕቶች አሉ። ቲዮሪ ስለሆነ ይሄ ቤዚክ አንደርስታንዲንግ ካላችሁ ያቺን ከቨር ማድረጋችሁ ለእናንተ ቢግ ዲል አይደለም ብዬ ስላሰብኩ ነው። ስለዚህ ስለ ፖይንተር ይሄን አይነት ዳይሬክሽን ከሰጠዋችሁ ውጤታማ ትሆናላችሁ ብዬ ስላሰብኩ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ወይም ሀሳብ አስተያየት እንዲሁም ደግሞ ጥያቄ ካላችሁ አሁንም ጻፉልኝ እመልስላችኋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። ላቭ ዩ ጋይስ።